እውነቴን ነው የምነግራችሁ ዛሬ ስለ ራሴ ነው ራሴን ነው ማስተምር ራሴን ነው የምገስጽ ዛሬ ወደ ራሴ ላይ ተመለስኩ ዛሬ አሁን ጸሎት የሚያስፈልገኝ እኔ ነኝ ክብር ይግባ መድኃኒዓለም እኔን ግን ባለትዳር ስላደረገኝ እዚህ ስህተት ሊጠብቀኝ ስለፈለገ ነው መድኃኒዓለም አመስግኑልኝ እውነቴን አዎ እዚህ ስህተት ቅዱስ ሚካኤልን ስዕል ውጣ ስታረገው ነው በእኖተን ነው የጠፋው ክብር ይግባውና ለመድኃኒዓለም እውነቴን ነው አሁን ምን የምታከብሩትን ያህል ቤተክርስቲያንን አላከበራችኋትም ተያየን አሁን ተዋወቅን ተያይተናል ተጠንቀቅ ተጠንቀቂ ይላል እግዚአብሔር ማስጠንቀቂያ ይሰጣል እግዚአብሔር ያያችሁ እዛ በኋላ የራሳችሁ ጉዳይ እኔ ጋዬን ተወርጬ ራሴን ነፃ ማድረግ አለብኝ በእውነት ነው የምላችሁ እዚህ ቦታ ላይ ጠንቋይ በዝቷል እኔ ጠንቋይን ለማጥፋት ነበር የመጣሁት ግን በጣም ጠንቋይ አብዝቻለሁ ማለት ይቻላል መንገዱ ተለቋል ስማው ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ምህረት ቸርነት ርኅራኄ ትዕግስት የባህሪው ገንዘቡ የሆነ የሰራዊት ጌታ የድንግል ማርያም ልጅ ቸሩ መድኃኒዓለም የዓለም ቤዛ የዓለም መድኃኒት የዓለም ፈጣሪ ስሙ ለዘላለም በሰማይ በቅዱሳን መላእክት በምድር በደቂቀ አዳም በፈጠረው ፍጥረት በእኔና በእናንተ የተመሰገነ ይሁን አትለየውምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን እመብርሃን እመብዙሐን ወላዲተ አምላክ እማምላክ ምስጋና ይድረሳት ለእናንተም እንደሚገባችሁ ክብር መጋቢ ሐዲስ መምህር ፍስሐ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጠቅላይ ቤተ ክህነት የስብከተ ወንጌል መምሪያ ተልእኮ እንዲሁም ክቡር መልአከ ፀሐይ ቆሞስ አባ ማኅተመ ሥላሴ ገዳማችን ስብከተ ወንጌል ኃላፊና የጸሎት አሳራጊ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት ላይካነ ምስጢር ወንድሞቼ ዲያቆናት እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጸሎትና የንስሐ መርከብ የማኅበር አባላት የገዳማችን ፈለገ ቅዱሳን የማኅበር አባላት በአጠቃላይ ምእመናን አባቶቼ ምእመናት እናቶቼ በኃያሉ አምላክ በገናናው ጌታ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ማን ይመስገን? እግዚአብሔር አምላካችን እግዚአብሔር ፈጣሪያችን የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ እንደተለመደው በሚዲያችን በዓለም ሁሉ እንዲዳረስ የእግዚአብሔር ቃል እንዲሰበክ ፕሮግራም ስለተያዘ በየሳምንቱ እሁድ ለተወሰነ ደቂቃ እንማማራለን።
እስካሁን ጥልቀኛ የሆነ ቁርስ አባታችን መምህራችን መምህር ፍሳ ሞቅ ደመቅ ያለች የምጣፈት ቁርስ ሲያበሉን አርፍደዋል። አሁን ደግሞ ምሳ እንበላለን አይመስላችሁ? እስኪ መሰለውን ያሳየኝ። ምስጋና ይሁን ለመድኃኒዓለም። ጣውስ በደንብ ገብቷቸዋል በደንብ ገብቷቸዋል። አመስግኑት በደንብ ስለገባቸው አመስግኑት። የእግዚአብሔር ቃል ቁርስም አይመስላቸው፣ የእግዚአብሔር ቃል ምሳም አይመስላቸው፣ የእግዚአብሔር ቃል እራትም አይመስላቸው፣ የእግዚአብሔር ቃል ስንቅም አይመስላቸው። ብዙዎች ስላሉ እናንተ ግን ገብቷችሁ የእግዚአብሔር ቃል ስንቅ እንደሆነ ቀለብ እንደሆነ የነፍስ ምግብ እንደሆነ ስሲታ ለነፍስ ቃል እግዚአብሔር የነፍስ ምግቧ የእግዚአብሔር ቃል እንደሆነ ስላወቃችሁ ስለገባችሁ እስኪ ለራሳችሁ ምን ብላችሁ እግዚአብሔርን አመስግኑ። እንደ እግዚአብሔር ቅዱስ ፍቃድ ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው እግዚአብሔር በሰጠንና ባመለከተን በመንገዴ ብትሄድ ቃሌንም ብትሰማ በሕይወቴ ትፈርዳለህ የሚል ይሆናል። እስኪ ሁላችሁ ይህን ቃል አብረን ድምፃችን ከፍ አድርገን ወደ እግዚአብሔር እናድርሰው። በመንገዴ ብትሄድ ቃሌንም ብትሰማ በመንገዴ ብትሄድ ቃሌንም ብትሰማ በቤቴ ትፈርዳለህ፣ አደባባዮችንም ትጠብቃለህ። ከነዚህ ከቆሙት ጋር አንተ ማብረህ ትቆማለህ። ኃይል ቃሉ የሚገኘው ትንቢተ ዘካርያስ ምዕራፍ 3 ቁጥር 7 ይሆናል። በመንገዴ ብትሄድ ትእዛዜን ብትጠብቅ በቤቴ ትፈርዳለህ፣ ቤቴንም አደባባዮችንም ትጠብቃለህ። ይህንን ቃል የተናገረው የሰራዊት ጌታ ሰማይን ያለ ባላ ያለ ሰረገላ ያለ ምሰሶ ያለ ኮለን እንደየአካባቢው ቋንቋ የዘረጋ ምድርን ከባህር ላይ አጽንቶ ስንረግጣት እንዳትደረመስ ያጸና ለአዕዋፋት ክንፍ ሰጥቶ በሰማይ በራሪ እግር ሰጥቶ መብድር ተሽከርካሪ ያደረጋቸው ለእንስሳት ለአራዊት አራት እግር ሰጥቶ በምድር ተሽከርካሪ ያደረጋቸው ክረምቱን በወቅቱ በጋውን በወቅቱ ሳያዛባ የሚያመላልስ ባህሩን የሚሞላ ሜዳውን ሸንተረሩን ኮረብታውን የፈጠረ የሚጨበጥ የማይጨበጥ የሚዳሰስ የማይዳሰሰውን የፈጠረ የሚታየውን የማይታየውን የፈጠረ በተለየ መልኩ ግን ሰውና መላእክትን ስሙን እንድንቀድስ ክብሩን እንድንወርስ በአርአያና በአምሳሉ የፈጠረ የሰራዊት ጌታ በሶስትነቱ የማይጠቀለል በአንድነቱ የማይከፋፈል የሁሉም አምላክ የሁሉም ፈጣሪ የሁሉም መጋቢ የሆነው ልዑል እግዚአብሔር ነው።
ይሄ ቃል የተነገረለት ነብይና መሪ የሆነው ከሙሴ በኋላ የተመረጠው ኢያሱ ነው። ከማን በኋላ ትውልድ ሲያልፍ ትውልድ ይተካል፣ መሪ ሲያልፍ መሪ ይተካል፣ አስተማሪ ሲያልፍ አስተማሪ ይተካል። ስለዚህ እያድጋል አገር ዘመ አዎ። ስለዚህ እያሱ ማለት የስሙ ትርጓሜ መድኃኒት ማለት ነው። ለእስራኤላውያን መድኃኒት አድርጎ የሾመው ከሙሴ በኋላ መድኃኒት አድርጎ የሾመው እያሱ ነው። ይህ ቃል የተነገረው ቃሉ ጋር ናቸው። አንድ ሰው ሲነሳ ማስጠንቀቂያ ይሰጠዋል፣ ሲሾም ማስጠንቀቂያ ይሰጠዋል። አባቶች ካህናት ስትሾሙ ማስጠንቀቂያ ተሰጥቷቸዋል። ዲቁና ስትሾሙ ሊቀ ጳጳሱ ማስጠንቀቂያ ሰጥተዋል። ለተልእኮ ምስጢር ባትፋጠን፣ ክህነትን ባታከብር፣ ትዕግስት ባይኖርህ ትሻራለህ፣ ትወድቃለህ፣ ትኮነናለህ፣ ትሞታለህ፣ ሲኦል ትገባለህ፣ ገሃነመ እሳት ትገባለህ ብለው ማስጠንቀቂያ ሰጥተዋል። ትዋረዳለህ፣ ማይረግ ይገፈፋል ብለው ማስጠንቀቂያ ሰጥተዋል ሊቀ ጳጳሱ። ይህንን የተልእኮ ምስጢር ፈጽመው አድገው በስርዓቱ በትእዛዙ ካደጉ በኋላ ደግሞ መንገዱን ጠብቀው ለትዳር ወይም ለምንኩስና ከበቁ በኋላ ደግሞ አሁንም ሁለተኛው ስልጣነ ክህነት ክስና ሲሰጣቸው አሁንም ማስጠንቀቂያ ተሰጥቷቸዋል። ክርስትና እያየህ ቅዳሴ ብትደፍን ዓመታትን ብትደፍን ህዝቦችህን ባትጠብቅ በጎችን፣ ግልገሎችን፣ ጠቦቶችን ባትጠብቅ ህዝብን በመልካም አስተዳደር ባታስተዳድር ንስሐ ልጆችህን በአግባቡ ባትጠብቅ ገንዘብ ወዳጅ ብትሆን አራጣ በዳሪ ብትሆን ውሸታም ብትሆን ቀጣፊ ብትሆን ሌባ ብትሆን ቀምኛ ብትሆን አጭበርባሪ ብትሆን ወዮልህ፣ ወዮልህ፣ ወዮት አለብህ። በህዝቡ ዕዳ አንተ ትጠየቃለህ፣ በንስሐ ልጅ ዕዳ አንተ ትጠየቃለህ፣ በአገሩ ዕዳ አንተ ትጠየቃለህ። ማይረግህን ትገፈፋለህ፣ ስልጣንህን ትነጠቃለህ፣ ትዋረዳለህ። በምድር ወራዳ ሆነህ በሰማይ ልትኮነናለህ። ሲኦል ገሃነመ እሳት ትገባለህ። ትእዛዙን ብትጠብቅ በመንገዱ ብትርቂ ክህነትን ብታከብር ህዝቡን በአግባቡ ብትጠብቅ ንስሐ በአግባቡ ብትሰጥ እውነተኛ ሰው ብትሆን ፍጻሜህ ያምራል። በቤቱ ላይ ትፈርዳለህ፣ በህዝቡ ላይ ትፈርዳለህ፣ መሪ ትሆናለህ። አንተ እየመራህ ያስተማርካቸው እየተከተሉህ
መንግስተ ሰማያት ትገባለህ። በምድርም እንደከበርክ አባታችን እንደተባልክ ቀሲስ እንደተባልክ ክቡር እንደተባልክ መምህር እንደተባልክ ተከብረህ ካባው ስትለብስ ያምርብሃል። ቀሚሱ ስትለብሰው ያምርብሃል። ቆብ ስትለብሰው ያምርብሃል። በሰው ፊት ሁሉ ተወዳጅ ትሆናለህ። ንጽህናህን ጠብቀህ ቅድስናህን ጠብቀህ በእግዚአብሔርም በሰውም ፊት በዓለምም በወዲያኛው ዓለምም በዚህ ዓለም በወዲያኛው ዓለም የተከበርክ ትሆናለህ። ገነት መንግሥተ ሰማያት ትገባለህ ብለው ማስጠንቀቂያ ሰጥተዋል። አልሰጡም? አባቶች አልተቀበልንም? ማስጠንቀቂያ ይሰጣል። በመንገዱ ከተሄደ መንገዱ ከተጠበቀ ሕጉ ከተጠበቀ ትእዛዙ ከተጠበቀ ቃሉ ከተጠበቀ እንዳሉት በማዕረጋችን እንዳሉት በስልጣናችን በቤቱ ፈራጅ ሆነን በቤቱ አገልጋይ ሆነን ቤቱ ተጠባቂ ሆነን በዚህም እንደከበርን በሰማይም እንደከበርን መንግሥተ ሰማያት እንገባለን፣ ዘላለማዊ እንሆናለን። የእግዚአብሔር ልጆች ከቃሉ ጋር ናችሁ? በመንገዴ ብትሄዱ በሉ እስኪ። አልተናገራችሁ? በመንገዴ ብትሄዱ ምን ነው እርባቸው ነበር? ዘንዶ አስራባት አለማርያም ራብ የለም ብዬ አስባለሁ። አለ እንዴ? እንደኔ መስሎኝ፣ ይቅርታ አድርጉልኝ። እኔ አራበኝም እርባቸዋል። እኔ ግን እስከ 12 ሰዓት ልቆይ ነው፣ አይርበኝም። ጾም ሆኖ ሳይሆን ስራ እየሰራው ራባችሁ። አቤት መቼስ ሆዳችን ወዳጅ ሆነናል። ወደ ዘመናችን ከባድ ነው። ከመጾም ይልቅ ወደ መብላት ነው የምናመዝነው። ከመስጠት ይልቅ ወደ መቀበል ነው የምናመዝነው። በቤቴ ሾመሃለሁ፣ በቤቴ አከብርሃለሁ፣ በቤቴ አነግስሃለሁ፣ በቤቴ ፈራጅ አደርግሃለሁ፣ በቤቴ ፈራጅ ትሆናለህ። እነሆ አደባባዮቼን ትጠብቃለህ። የእግዚአብሔር ልጆች ይሄ የእግዚአብሔር አደባባይ ነው። ይሄ የእግዚአብሔር ቤት ነው። ቤተ ክርስቲያን የእግዚአብሔር ቤት ናት። ቤተ ክርስቲያን የእግዚአብሔር አደባባይ ናት። ሕዝቡ ሁሉ በእግዚአብሔር ቤት ውስጥ እንድንሆን ይኸው በሰይጣን እየፈረድንበት በሰዎች እየፈረድንላቸው አይደለ እንዴ? በአጋንንት እየፈረድንበት ነው። በአጋንንት እየፈረድንበት ነው። በጠላታችን እየፈረድንበት ነው። ለሰዎች እየፈረድንላቸው ነው። ተፈርዶላቸው እኮ ነው ሽባ የነበሩት በእግራቸው ቀጥ ብለው የቆሙት። ምስጋና ለመድኃኒዓለም ይሆንና ተፈርዶላቸው ነው አይነ ስውር የነበሩት ብርሃንን ያዩት። ተፈርዶላቸው ነው ድዳ የነበሩት መናገር የቻሉት። ተፈርዶላቸው ነው ደንቆሮ የነበሩት መስማት የቻሉት። ተፈርዶላቸው ነው ስራ ያልነበራቸው ስራ ያገኙት። ተፈርዶባቸው ነው አጋንንት የሚለፈልፉት የሚጮሁት። ተፈርዶባቸው ነው አጋንንት መቆሚያ መቀመጫ ያጡት። ተቃጠልኩ ነደድኩ የሚሉት ተፈርዶባቸው እኮ ነው። በቃሉ ጋር ናቸው። በእግዚአብሔር ቤት ፈራጅ አደርግሃለሁ፣ በቤቴ ፈራጅ አደርግሃለሁ። ታዲያ ግን አለ በመንገዴ ብትሄድ ነው ያለው። በምን ብትሄድ? አቤት ከባድ ነው። በመንገድ ይወጣል ነው ያለው። ማንኛችንን በመንገድ ይወድ ነው ጥያቄው። ማንኛው ነው በመንገድ ይሄደው? በእውነተኛው መንገድ ይሄደው ማን ነው? እኔም እንዳልወድቅ ጸልዩልኝ፣ መንገዱን እንዳልስት ጸልዩልኝ። ብር ሲመጣ መንገድ ያስታል፣
ስልጣን ሲመጣ መንገድ ያስታል ከዚህ መንገድ እንዳልወጣ ለኔም ጸሎት ልታደርግ ይገባል አባቶች አንድ አንድ ሰላም ለኪ ጸልይልኝ አደራ ብያለሁ አደራ በእግዚአብሔር ስም እናንተም በቤታችሁ ናችሁ ፍጻሜውን አሳምሮ በሉ ምክንያቱም አሁን ጸሎት የሚያስፈልገ እኔ ነኝ እነዚህን ነው የምነግራችሁ ዛሬ ስለ ራሴ ነው ራሴን ነው ማስተምር ራሴን ነው መገስጽ ዛሬ ወደ ራሴ ላይ ተመለስኩ ዛሬ አሁን ጸሎት የሚያስፈልገ እኔ ነኝ አንደኛ ከባድ ስራ ጀምሬያለሁ ሁለተኛ ከባድ ስልጣን ተሰጥቻለሁ ሶስተኛ በቤቱ እመርድ ተሹሜያለሁ በቤቱን አደባባዩን እጠብቅ ዘንድ ተሹሜያለሁ እንዳልወድቅ ጸሎት ድጋፍ ትብብር የሚያስፈልገ አሁን እኔው ራሴው ነኝ ራሴን አግኝቼዋለሁ የእግዚአብሔር ልጆች ከቃሉ ጋር ናችሁ ከኔ ቀጥሎ ለአባቶች ለካህናቱ ጸልዩላቸው እናንተ ከኔ ቀጥሎ ለአባቶች ለካህናቱ ጸሎት ያስፈልጋቸዋል ብዙ አሳሳች አለ ወዳጅ መስሎ ጠላት አለ ዲያብሎስ ቅድሚያ ቀዳሚው ወዳጅ መስሎ ጠላት ዲያብሎስ ነው ሔዋንን ጠላት መስሎ አልመጣባትም አላሳታትም እጸበለስን እንድትበላ አላደረጋትም ማይረጓን ያስገፈፋት ጠላት መስሎ አይደለም አይደል አባታችን ጠላት መስሎ አይደለም ምን መስሎ ነው ንገሩኝ ጠላት መስሎ ሳይሆን ወዳጅ መስሎ እንዲኮ ነው እያለ የመጣ ሰላም ለኪ ሔዋን ንግሥተ ሰማይ ወምድር እያላት መጣ አያችሁ ሰላም ለኪ ሔዋን ንግሥተ ሰማይ ወምድር ከፍ እያደረገ እያነገሰ እያንቆላበሰ እያሞገሰ ዝቅ ብሎ መላሱን አለስልሶ አንገቱን አለስልሶ ዝቅ ብሎ ገባበት ወዳጅ መስሎ መጣና ሰላም ለኪ ታዲያ ልባም ከሆነ ከቃሉ ጋር ናችሁ ልባም ከሆነ እናሳፍረዋለን የዋህነት ግን ይወዳል አዳም ልባም ስለሆነ ሰላም ለከ አዳም ንጉሰ ሰማይ ወምድር ሲለው ታሳታ ከይስኒ ያለው ከቃሉ ጋር ናችሁ ሰላም ለከ አዳም ንጉሰ ሰማይ ወምድር ሲለው ታሳታ ከይስኒ አንተ አሳች ነህ ለታስተኝ ነው የመጣህ የለም አይቻልም የምድርም የሰማይም ገዥም ንጉስም አይደለሁም በገነት የገነት ጠባቂ ነኝ ነው ያለው ከቃሉ ጋር ናችሁ አባቶች ተጠንቀቁ ንስሐ ልጅ መስሎ ያስታል እነቴን ነው የምላቸው ንስሐ ልጅ መስሎ መጥቶ ያሳስታል ስንቶቹ በንስሐ ልጆቻቸው ተሳስተዋል አባቶች ቅድሚያ ተጠንቀቁ እኔም አሁን ልጠነቀቅ ነው ይህን ማለት የወደድኩት እኔ ጫማ ግራ ስገዱ የሚሰገድለት እግዚአብሔር ነው የሚሰገድላት ድንግል ማርያም ነው ለኔ አክብሮት አለ አክብሮ አሁን ክብር ይገባል ለአባትም ክብር ይገባል ግን ክብሬ ጫማ ግሬን ወድቃችሁ ወደ ጫማ ግሬታች ተጎምሶ መሳለም አይደለም ይገርማችሁ ይኸው መሳለም አሁንም ራሴን ዝቅ ላድርግና ላሳያችሁ መሳለም ለአባት ለምሳሌ ለአባት ይሄ ይገባል ቆይ በድንግል ማርያም እንዳይነስ ቆይ ለአባት ይሄ ይገባል ያው ብሎ መስቀል መሳለም ይገባል ለአባት ከቃሉ ጋር ናችሁ በደንብ አይታችሁኛል ተረድታችሁኛል ግን ለአባት ይሄ ደግሞ አሁን ደግሞ ተመልከቱ ለአባት አይገባም ይሄ የለም ምንም የምንላችሁ ለምን ክርስቲያናችን ስራት ይሄ የለም ለአባት በከንፈር ጉልበትን መሳም ጫማ ግን መሳም ይቻላል ግን ለኔ አይቻልም ለኔ አይቻልም የኔታ ሲያስተምሩ የ
የኔታን ጫማ ግር ልመናው ላይ መጥተን የኔታን ጫማ ግር ስመናል። ከቃሉ ጋር ናችሁ? ግን በዚህ በግንባር አልተሳለምናቸው ነው። መንገዱን እየሳትነ ስለሆነ ማለት ነው። ዛሬ ማስጠንቀቂያ ወርደበት መንገዱን እየሳት ለሰውየው በወንድ ሰው ከብቶ ነው። ለእኔና ለእናንተ ደግሞ አላማ እየሳትነ ነው፣ መንገድ እየሳትነ ነው። ለአባታችን ወይም ለአባ ለእኔታ ለመምህር መንገድ ለመምህር ውዳሴ ከንቱ እያበዛን ነው። እንደገና ደግሞ ለእኔና ለእናንተ መንገድ እየሳትነ ነው። ቤተ ክርስቲያን ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ብለን ቤተ ክርስቲያን ተቃለ ባርናችሁ ሶስት ጊዜ መሳለም ይቻላል። ስንት ጊዜ መሳለም? ሶስት ጊዜ። ክብር ይገባታል ቤተ ክርስቲያን፣ ያን የወልድ የመንፈስ ቅዱስ ማደሪያ ናትና ሶስት ጊዜ ክብር ይገባታል። አይደል መምህር? ሶስት ጊዜ ለቤተ ክርስቲያን ክብር ይገባታል። እንግዲህ የአምልኮ ስግደትና ከቃሉ ጋር ናችሁ። የአምልኮ ስግደትና የአክብሮ ስግደት አለ። የአክብሮትና የአምልኮት፣ የጸጋና የአምላክነት። ለምሳሌ ለሰው ልጅ ለአባቶቻችን የአክብሮት ስግደት ይገባቸዋል። የምን ስግደት? የአክብሮት ስግደት። ክብር ለሚገባው ክብር ስንት ስላለ መድኃኔዓለም። ይህ ከኛ የተጻፈ ሳይሆን ከቃሉ የወጣ ነው። ከኛ የተጻፈ አይደለም፣ ከቃሉ የወጣ ነው። ክብር ለሚገባው ክብር ስጠው ብሏል። የአምልኮ ስግደት የሚገባው እሱ ብቻ እና እሱ ነው። ለእግዚአብሔር ነው የአምልኮ ስግደት የሚገባው። ለጻድቃን፣ ለሰማዕታት፣ ለነቢያት፣ ለሐዋርያት፣ ለመላእክት የጸጋ ስግደት። ምክንያቱም ጸጋ የሰጣቸው እግዚአብሔር ስለሆነ የጸጋ ስግደት ይገባቸዋል። ከቃሉ ጋር ናችሁ። መናፍቃን አሁን እኛን የሚተቹት ምን እያሉ ይመስላቸው? ምን እያሉ ነው የሚተቹት? አምላካቸው ብዙ ለሁሉ ይሰግዳሉ ይሉናል። ልባሞች ስለሆን እኛ ክርስቲያኖች ለይተን ስለምናውቅ፣ እነሱ ግን ስላልገባቸው፣ እኛ ግን ለይተን ስለምናውቅ የአምልኮ ስግደትና የአክብሮት ወይም የጸጋ ስግደትን ለይተን ስለምናውቅ ለመላእክት፣ ለነቢያት፣ ለሐዋርያት፣ ለሰማዕታት፣ ለጻድቃን፣ ለእመቤታችን የጸጋ ስግደት እየሰገድን ነው ያለ። እነሱ ስላልገባቸው ግን መስሎ አልታያቸውም። ካላችሁም ተማሩ። ምናልባት እቺ ጸበል ያልጠራቸው ሰው ስለሌለ፣ ጴንጤው ተጠርቷል፣ ሙስሊሙ ተጠርቷል፣ ጆባው ተጠርቷል፣ ካቶሊክ ተጠርቷል፣ ዘንጥ በኢየሱስ ተጠርቷል፣ አድቨንቲስት ተጠርቷል፣ 666 የሚያመልከውም ተጠርቷል። ኮረና ያልጠራው ኮረና ያላስገደደው በዓታ ማርያም ያልጠራቸው ሃይማኖት የለም። ክብር ይግባው ለመድኃኔዓለም። ኮረናን ፖሊስ እሱ ፈራጅ ሆኗል። መድኃኔዓለም ኮረናን ፖሊስ እሱ ፈራጅ በዓታ ማርያምን ሐኪም አድርጓል። መድኃኔዓለም አሁን ክብር ይድረሰውና ኮረና ደንበኛ ፖሊስ ነው። ደንበኛ የፌዴራል ፖሊስ እርህና የሌለው እዝነት የሌለው በመንገዱ ካልሄዱት ወይም የእግዚአብሔርን ቃል ካልጠበቁት እርህና የሌለው ኃይለኛ ፖሊስ ነው። አይቼዋለሁ፣ በልብ አድርጌ ለይቼዋለሁ። እስከነ ልብሱ እስከነ ስሙ ኮረና ለይቼዋለሁ። እውነቴን ነው የምላችሁ። ክብር ለመድኃኔዓለም ይህን አይምሮን ሰጥቶኝ ማለት ነው። ደንበኛ ፖሊስ ነው። ደንበኛ ፖሊስ ኤችአይቪን ፖሊስ ነበር። የቀበሌ ፖሊስ ነው ያልኩት እሱ ኤችአይቪን ፖሊስ ነው። ምክንያቱም ኤችአይቪ ስርከቱ ወይም ኤችአይቪ ህጉ እንዲህ ይላል። ከቃሉ ጋር ናችሁ። በአንድ ሴት ጽና ይላል፣ በአንድ ወንድ ጽኜ ይላል። ኤችአይቪ ወንድ ያለ ሚስቱ ሴት ያለ ባሏ እንዳትሄድ ይላል። ይሄ ፖሊስ አይደል? አይደል? ስለዚህ እሱም ፖሊስ ነበረ። ኮረና ግን ይሄ
ፌደራል ፖሊስ ነው ቀደት አደጋ ነው ምን እንደምት ይገርማችሁ አፍኖ ነው የሚወስድ አፍኖ ነው የሚወስድ አደጋ ብሎ ጉሮሮን አንቆ አፍንጫን አፍኖ አይንን አስጨምሮ ነው የሚወስደው ፌደራል ማስገደድም ይሄ ነው የቀበሌ ፖሊስ ግን ትንሽ ይጠፈጥፋል ይገርማል በግልጽ ነው የሚነግረው ስለዚህ እቻዬ አንድ ፖሊስ ነው የቀበሌ ወይም የአካባቢ ፖሊስ ነው ኮሮና ግን በህግ የሆነ የፌደራል ፖሊስ ነው አፍኖ ነው ይዞ የሚሄደው ስለዚህ አይቼዋለሁ መልኩም ልይዝም ስለሆነ ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋ ያስተባባሪነት በሁለት ዓመት ያገለግሉት ጊዜያት ውስጥ በርካታ ድሎችን አስመዝግበናል። ማህበራችን የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን አረጋውያንና ህፃናትን በወርሃ $20 መደገፍ፣ ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣ ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በማህበራዊ ሚዲያ ትምህርት ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣ በአዲስ አበባ ጀሙና ኮተቤ አካባቢ የሚገኙ አቅመ ደካሞችና አባቶቻችንን ህፃናትንና ተማሪዎችን በቋሚነት በወር $20 በአመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል። በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን፣ የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን። በንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ የዋትስአፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድሞቻችን ቤተክርስቲያንና የንስሐ አባት በማጣት ለሚቃጠሉ የንስሐ ትምርቶችን በማቅረብ የንስሐ አባት በማገናኘት እንዲሁም የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን። ወደፊትም ከዚህ በበለጠ በአገልግሎት እንተጋለን። በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጥኑ የቅዱሳን አባቶች ተጋሉ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል። የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን አዳዲስ ወቅታዊና ህይወትን የሚፈትሹ ስብከቶችን በየሳምንቱ በቋሚነት የምናቀርበውን እያበሰርን ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አድራ እንልሃለን። ንቁ የጸሎትና የንስሐ መርከብ የዩቲዩብ ፔጃችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ፣ የፌስቡክና የዋትስአፕ ፔጃችን አባል ይሁኑ። ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ